ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ እያልኩኝ ይህንን ቻናል ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትዘነጉ። በተለይ ለቻናሌ አዲስ የሆናችሁ ተማሪዎችና ቤተሰቦቼ ይህንን ቻናል ላይክ፣ ሰብስክራይብ እና ሼር ማድረጋችሁን አትዘንጉ እያልኩኝ ወደ ዛሬው ትምህርት እገባለሁ። በዛሬው ትምህርታችን የምናየው ግሬድ 12 ጂኦግራፊ ኢንትራንስ ኤግዛም ኩዌስችን ፍሮም ግሬድ 10 ጂኦግራፊ ሌሰን ይሆናል ማለት ነው። እነዚህ ጥያቄዎች ከ10ኛ ክፍል የተወጣጡ ጥያቄዎች ናቸው። በተለይ ለዘንድሮ 12ኛ ክፍል ተፈታኝ ተማሪዎች ፓርት 9 ወይም ፓርት 9 ነው ማለት ነው። ኩዌስችን ነምበር 1 Which of the following statement describes global warming best? A. Reduction of population growth in developing countries. B. The shrinking of the tropical zone in both hemispheres. C. Emergence of coastal areas as a result of seawater. D. Extinction of wild animals and decline of biodiversity. መልሶቹን የሰራችሁ መጨረሻ ላይ መልስ ለምሰጥ ማለት ነው። ሁለተኛ for the purpose of demonstrating the earth's true internal structures which one of the following materials is appropriate? የመሬት ውስጣዊ ክፍልን ለማሳየት ከሚከተሉት አማራጮች ውስጥ የትኛው ፊውቸር በደንብ ይገልጸዋል? A. balloon, B. globe, C. map of the earth, D. boiled egg. ሶስተኛ ጥያቄ From environmentalist point of view, which people of Ethiopia are internationally well known for their method of farming? በዓለም አቀፍ ደረጃ በእርሻ አስተራረስ ዘዴያቸው የታወቁ በኢትዮጵያ ውስጥ የሚኖሩ ብሔረሰቦች የትኞቹ ናቸው? A. the Gedio people, B. the Shinasha people, C. the Wolaita people, D. the Konso people. አራተኛ መልስ የሰራችሁ A greenhouse gas produced by a paddy field, domesticated animal during chewing process and artificial fertilizer application is. የግሪንሃውስ ጋዝ አንዱ ፓርት ነው። ይሄ ጋዝ ፕሮዲውስ የሚደረገው ብዙ ጊዜ ፓዲ ፊልድ ወይንም ከሩዝ እርሻና እንዲሁም ዶሜስቲኬትድ አኒማል በቤት ውስጥ ከሚኖሩ እንስሳቶች በተለይ ሲያመነዥጉ የሚወጣ ጋዝ ነው። እንዲሁም አርቲፊሻል ወይም ሰው ሰራሽ መዳበሪያ ስንጠቀም ፕሮዲውስ የሚደረግ ጋዝ ነው። ኤ ሚቴን፣ ቢ ካርበን ዳይኦክሳይድ፣ ሲ ሊድ ኤንድ ካርበን ሞኖክሳይድ፣ ዲ ክሎሮፍሎሮ ካርበን። መልሶቹን የሰራችሁ የአንደኛው መልስ ስናይ ግሎባል ዋርሚንግን ቤስትሊ የሚገልጸው ዲ ነው። ኤክስቲንክሽን ኦፍ ዋይልድ አኒማልስ ኤንድ ዲክላይን ኦፍ ባዮዳይቨርሲቲ ይሆናል ማለት ነው። እንግዲህ ዓለማችን ላይ ግሎባል ዋርሚንግ ወይንም የሙቀት መጨመር በከፍተኛ ሁኔታ በመስፋፋቱ ዓለማችን ላይ ያሉ የዱር አራዊቶች በመጥፋት ላይ ይገኛሉ። እንዲሁም ሰዎች ከፍተኛ የሆነ የደን ምንጣሮ ስለሚያካሂዱ በዚህ ምክንያት ዓለማችን ላይ ያለው የካርበን ዳይኦክሳይድ እንዲሁም የተለያዩ ግሪን ሃውስ ጋዞች መጨመራቸው ግሎባል ዋርሚንግን እንዲባባስ አድርጎታል ማለት ነው። ስለዚህ መልሳችን ዲ ነው። ሁለተኛ የመሬት ትክክለኛ ውስጣዊ ሰርፌስ የሚያሳየን ወይም ሼፕ የሚያሳየን ባሎን፣ ግሎብ፣ ማፕ ኦፍ ዲ ኤርዝ፣ ቦይልድ ኤግ የተቀቀለ እንቁላል ነው ማለት ነው። ሶ ቦይልድ ኤግ ሪፕሬዘንት ዘ ኤግዛክት ሼፕ ኦፍ ዲ ኤርዝ። ሶስተኛ ፍሮም ኢንቫይሮንመንታሊስት ፖይንት ኦፍ ቪው which people of Ethiopia are internationally known for their method of farming? እንግዲህ እነዚህ ማህበረሰቦች በእርሻ ዘዴያቸው በዩኔስኮ ላይ ተመዝግበዋል። ጥሩ የሚባል የእርሻ ስርዓትን ያመጡ ማህበረሰቦች ተብሎ ማለት ነው። ስለዚህ መልሳችን የሚሆነው the Konso people ይሆናል። አራተኛ ግሪን ሃውስ ጋዝ produced by paddy field ማለት የሩዝ እርሻ ማለት ነው። ዶሜስቲኬትድ አኒማል የጋማ ከብቶች እንዲሁም በአርቲፊሻል ወይም ሰው ሰራሽ በሆኑ መዳበሪያዎች ምክንያት የሚመጣው ጋዝ ሚቴን፣ ካርበን ዳይኦክሳይድ፣ ሊድ ኤንድ ካርበን ሞኖክሳይድ፣ ክሎሮፍሎሮ ካርበን። ዘ አንሰር ኢዝ ኤ ሚቴን ይሆናል ማለት ነው። ስለዚህ የአንደኛው መልሳችን ዲ ነው። ሁለተኛ መልሳችን ዲ ነው። ሶስተኛ መልሳችን ዲ፣ አራተኛ መልሳችን ኤ ይሆናል ማለት ነው።
አምስተኛው ጥያቄ ጋር ስንሄድ if you were a geologist you may not use one of the following evidence to prove that today's southern continent were joined in the past which one? እንግዲህ ዓለማችን አንድ እንደነበረችና የተጣበቀ መሆኑንና እንዲሁም ዛሬ ወደ 7 አህጉር መለያየቱ በሶስት አበይት ኤቪደንሶች ተገልጾ ነበረ። ከነዚህ ውስጥ ያልሆነው የትኛው ነው? A current climate condition, B rock type, C shape of coastline, D fossil evidence. The answer is A, B, C, D. Which one? ስድስተኛ which of the following is not correct about rocks? A. Plutonic rocks have coarse grained. B. 5% of crust is made up of sedimentary rock. C. 85% of sedimentary rock are made up of clasts. D. Potash is a bioclastic sedimentary rock. ሰባተኛ which of the following condition makes the earth unique from other planets of the solar system? A. Its continuous movement around the sun. B. The thin solid core that made its center. C. Its size and dimension. D. The dense atmosphere that surround it. ወደ መልሳችን ስንሄድ የአምስተኛው ጥያቄ መልሱ ኤ ይሆናል። ስድስተኛው ጥያቄ መልሳችን ዲ ነው። ፖታሽ ኢዝ ባዮክላስቲክ ሴዲመንተሪ ሮክ ስለሚለን ማለት ነው። ስለዚህ ፕሉቶኒክ ሮክ ኮርስ ግሬንድ ናቸው። ያ ማለት በጣም ከፍ ያሉ ጥቃቅን የሆኑ ነጠብጣቦች ያሉባቸው ናቸው። 5% የሆነው ክረስት የተሰራው ከሴዲመንተሪ ሮክ ነው። 85% የሆነው ሴዲመንተሪ ሮክ የተሰራው ደግሞ ከክላስት ወይም ከፍራግመንቶች ነው ወይም ከስብርባሪዎች ነው ማለት ነው። ስለዚህ መልሳችን ዲ ነው። ሰባተኛ which of the following condition makes the earth unique from the other planets in the solar system? መልሳችን የሚሆነው the dense atmospheric that surround it። እንግዲህ ምድራችን ላይ ህይወት ሊኖር የሚችለው ባላት አትሞስፌር ብቻ ነው ማለት ነው። መሬት 4 አትሞስፌሪክ ሌየሮች አሏት። እነዚህም ትሮፖስፌር፣ ስትራቶስፌር፣ ሜሶስፌር እና ቴርሞስፌር ናቸው። በእነዚህ 4 የአየር ንብብሮች ምክንያት ምድራችን ላይ ህይወት ኤግዚስት እንዲያደርግ ወይንም ህይወት ሰርቫይቭ እንዲያደርግ መንገድ ከፍተዋል ማለት ነው። ስለዚህ መልሳችን ዲ ነው ማለት ነው። ሶ የአምስተኛው መልሳችን ኤ ይሆናል። ስድስተኛው መልሳችን ዲ ይሆናል። ሰባተኛው መልሳችን ዲ ይሆናል ማለት ነው። ወደ ቀጣይ ጥያቄ ስንሄድ ወደ 8ኛው ጥያቄ ስንሄድ which of the following condition is the most probable reason for the drought which affected the northern and central part of Ethiopia? እንግዲህ ሰሜንና ማዕከለኛው ኢትዮጵያ በከፍተኛ ሁኔታ በድርቅ ይጠቃል። ዋነኛ ምክንያቱ ምንድን ነው? ኤ frequent volcanic eruption, B flooding, C landslide, D expansion of Sahara desert። መልሱ የሰራችሁ 9ኛ which of the following rock is formed through compaction and cementation process? እንግዲህ ኮምፓክሽን እና ሴሜንቴሽን፣ ኮምፓክሽን ማለት አለቶች ተሰባብረው እርስ በርስ መያያዝ ማለት ነው። ሴሜንቴሽን እርስ በርስ መጣበቅ ማለት ነው። ስለዚህ ኤ ኢግኒየስ ሮክ፣ ቢ ሜታሞርፊክ፣ ሲ ቮልካኒክ፣ ዲ ሴዲመንት ሮክ። መልሱ የሰራችው 10ኛ which of the following environmental condition will result if the amount of precipitation exceeds the amount of evapotranspiration, runoff and infiltration water in the ground? እንግዲህ ከፍተኛ የሆነ የዝናብ መጠንና ዝቅተኛ የሆነ የትነት መጠን በአንድ ቦታ ላይ ካለ እንዲሁ በአንድ ቦታ ላይ በውሃ በመሬት አብዞርብ ሳይደረግ አንድን ውሃ ዝም ብሎ ሙቭ የሚያደርግ ከሆነ የሚንቀሳቀስ ከሆነ እንዲሁም ኢንፊልትሬት ማያደርግ ከሆነ የሚገልጹ የትኛው ነው? ዲዘርቲፊኬሽን፣ ስቶርም፣ ድሮት፣ ፍለድ። መልሳችን የሚሆነው ኤ ነው፣ ቢ ነው፣ ሲ ነው፣ ዲ ነው። ወደ መልስ እንሄድ። 8ኛው ጥያቄ መልሳችን which of the following condition is the most probable reason for the drought which affects the northern and central part of Ethiopia? The answer is expansion of Sahara desert ነው ማለት ነው። እንግዲህ ኤክስፓንሽን ኦፍ ሳሃራ ዴዘርት ከሳህል ሪጅን ተነስቶ ከቻድ አካባቢ ተነስቶ ሱዳንን አጠቃሎ ወደ ኢትዮጵያ የቀረበ ነው ማለት ነው። ስለዚህ ዋነኛው ሪዝኑ ዲ ነው ማለት ነው። 9ኛ which of the following rock is formed through compaction and cementation? መልሳችን የሚሆነው ሴዲመንተሪ ሮክ ነው። 10ኛ which of the following environmental condition will result if the amount of precipitation exceeds the amount of evapotranspiration, runoff and infiltration? The answer is flood ይሆናል ማለት ነው። ስለዚህ ወደ መልስና 8ኛው ጥያቄ መልሳችን ዲ ነው። 9ኛው ጥያቄ መልሳችን ዲ ሴዲመንተሪ ሮክ፣ 10ኛው ጥያቄ መልሳችን
ፍለድ ይሆናል ማለት ነው። እንግዲህ ዴዘርቲፊኬሽን እና ድሮት የሚሆነው አማውንት ኦፍ ኢቫፖትራንስፓሬሽን ሃየር ዛን ፕሬሲፒቴሽን ከሆነ ነው ማለት ነው። 11ኛው ጥያቄ ጋር ስንሄድ which type of soil have clay texture, crack in dry season, become sticky in wet season, has poor drained and often left uncultivated and difficult to work on through it is rich in plant nutrients። እንግዲህ ይህን ካራክተሪስቲክ የሚያሞላ ሶይል የትኛው ነው? ከፍተኛ የሆነ ክሌይ ቴክስቸር ያለው፣ ድራይ ሲሆን ክራክ የሚያደርግና ዌት ሲሆን ደግሞ ስቲክ የሚሆን ሶይል የትኛው ነው? ይሄ ሶይል ብዙ ጊዜ ለግብርና የማያገለግልና ለግብርና አስቸጋሪ አይነት ሶይል ነው። በውስጡ ግን ከፍተኛ የሆነ ኒውትረንት ያለው ነው። ኤ ካምቢ ሶይል፣ ቢ አሉቪያል ሶይል፣ ሲ ኒቶ ሶይል፣ ዲ ቨርቲ ሶይል። መልሱ የሰራችሁ 12ኛ which of the following climatic condition characterize Köppen's B climate type? A seasonless region with high temperature, B it has moderate temperature and moisture, C it has extremely cold winter and summer, D it is dry climate region having serious problem of moisture. 13 which of the following traditional temperature and elevation zone of Ethiopia is in right order following a rise in elevation? A ውርጭ ደጋ ወይና ደጋ በረሃ ቆላ፣ ቢ በረሃ ቆላ ደጋ ውርጭ ወይና ደጋ፣ ሲ ወይና ደጋ በረሃ ቆላ ደጋ ውርጭ፣ ዲ በረሃ ቆላ ወይና ደጋ ደጋ ውርጭ ይሆናል። ሶ መልሳችን ስንሰራ 11ኛው ጥያቄ መልሳችን ዲ ይሆናል። ይሄ ዲ ቨርቲ ሶይል ብለን የምንጠራው በውስጡ ከፍተኛ የሆነ ኒውትረንት ያለው ሶይል ነው። ብዙ ጊዜ ብላክ ባዛልቲክ ሶይል ይባላል። በውስጡ ከፍተኛ የሆነ ኒውትረንት በመያዙ ማለት ነው። ስለዚህ በጋ ላይ የሚሰነጣጠቅ ክረምት ላይ ደግሞ የሚጣበቅ እንዲሁም ለግብርና ምቹ ያልሆነ ነገር ግን ለግሬዚንግ ወይም ለግጦሽ በጣም ምቹ የሆነ ሶይል ነው ማለት ነው። ቨርቲ ሶይል። ኔቶ ሶይል ሬድ ባዛልቲክ ሶይል ይባላል። ዘ ሞስት ካልቲቬትድ ሶይል ታይፕ ኦፍ ኢትዮጵያ፣ ሞስት ዴንስሊ ፖፑሌትድ ሶይል፣ በጣም ብዙ የኢትዮጵያ ሕዝብ የሚኖርበት የሚሰፈረበት ክፍል የአፈር አይነት ነው ማለት ነው። ያ ማለት ብዙ ምርት የሚሰጠን ማለት ነው። ኒቶ ሶይል። ሰው መልሳችን የሚሆነው ዲ ነው። 12 እንግዲህ ዓለማችን ላይ ሁለት አይነት ክላይሜት ክላሲፊኬሽን አለ። ኤንሸንት ግሪስ ክላይሜት ክላሲፊኬሽን እና ዋልዲሚር ኮፐን ክላይሜት ክላሲፊኬሽን የሚባል። ኤንሸንት ግሪስ ክላይሜት ክላሲፊኬሽን እንደ ክራይቴሪያ የሚጠቀመው ቴምፕሬቸርና ወይ ሙቀትንና ሰንሻይን ፔሪየድ ነው ማለት ነው። ነገር ግን ዋልዲሚር ኮፐን ክላይሜት ክላሲፊኬሽን ደግሞ የሚጠቀመው ሁለት ነገር ነው፣ ፕሬሲፒቴሽን እና ቴምፕሬቸር ነው። ያ ማለት በአንድ ቦታ ላይ ያለው የዝናብ መጠንና በአንድ ቦታ ላይ ያለው የሙቀት መጠን የሚጠቀመው ክላሲፊኬሽን ታይፕ ዋልዲሚር ኮፐን ክላይሜት ክላሲፊኬሽን ይባላል። ኤንሸንት ግሪስ ወይም የግሪኮቹ ክላይሜት ክላሲፊኬሽን ነው የሚጠቀሙት ሰንሻይን ፔሪየድ፣ በአንድ ቦታ ላይ የፀሐይ ብርሃን የሚቆይበት ሰዓትንና ሙቀት ይወስዳል ማለት ነው። ስለዚህ ቤስት ክላይሜት ክላሲፊኬሽን የሚባለው ዋልዲሚር ኮፐን ክላይሜት ክላሲፊኬሽን ይባላል። ኤንሸንት ግሪስ ክላይሜት ክላሲፊኬሽን 3 ክላይሜት ዞኖች አሏቸው። እነዚህም ትሮፒካል፣ ቴምፕሬት እና ፖላር ዞን ብለው ይከፋፍሉታል። ነገር ግን ዋልዲሚር ኮፐን ክላይሜት ክላሲፊኬሽን የሚጠቀሙ 6 ክላይሜት ዞኖች ነው። እነዚህም ድራይ ክላይሜት ኦር ዴዘርት፣ ሂሚድ ክላይሜት፣ ሚልድ ዊንተር እና ሰቨራል ዊንተር፣ ሃይላንድ ክላይሜት እና አልፓያን ክላይሜት ነው ማለት ነው። ስለዚህ ቤስት ክላይሜት ክላሲፊኬሽናችን ዋልዲሚር ኮፐን ወይንም ኮፐንስ ክላይሜት ክላሲፊኬሽን ይባላል። ስለዚህ ዋልዲሚር ኮፐን ሂሚድ ክላይሜትን ሪፕሬዘንት ያደረገው በኤ ነው። ሂሚድ ማለት እርጥበታማ የሆነ ክላይሜትን በኤ ሌተር ሪፕሬዘንት አድርጎታል። ድራይ ክላይሜት ደግሞ በቢ ሌተር ሪፕሬዘንት አድርጎታል። ሚልድ ዊንተር ደግሞ በሲ፣ ሰቨራል ዊንተር ዲ ሌተር ዲ፣ ሃይላንድ ክላይሜት ባይ ሌተር ኤች ኤንድ አልፓያን ክላይሜት ባይ ሌተር ኢ ይሆናል ማለት ነው። ስለዚህ ከነዚህ ክላይሜቶች ውስጥ ቢ ሪፕሬዘንት የሚያደርገው ዲ ነው። ኢት ኢዝ ድራይ ክላይሜት ሪጅን ሃቭ ሲሪየስ ፕሮብለም ኦፍ ሞይስቸር ይሆናል ማለት ነው። እንግዲህ በኢትዮጵያ ኤሊቬሽን የጨመረ ሲሄድ ክላይሜት ዞናችን የተለወጠ ይሄዳል። ስለዚህ ይህን ኮሬክት ኦርደር የሚያሳየን መልሳችን የሚሆነው ኤ ውርጭ ደጋ ወይና ደጋ በረሃ ቆላ፣ ቢ በረሃ ቆላ ደጋ ውርጭ ወይና ደጋ፣ ሲ ወይና ደጋ በረሃ ቆላ ደጋ ውርጭ፣ ዲ በረሃ ቆላ ወይና ደጋ ደጋ ውርጭ። ሶ መልሳችን ዲ ይሆናል ማለት ነው። እንግዲህ ዲን ስናየው ቤስትሊ
ለምሳሌ አንድ ማፕ ብስልላችሁ ይሄ ማፕ ኢሊቬሽን ነው የሚያሳየን። ከታች ያለው ቦታ እቺ ቦታ ሌተር ቢ ወይም በረሃ ነው ማለት ነው። ከዛ ቆላ ክላይሜት ይሆናል። ከዛ ኔክስት ወይና ደጋ፣ ከዛ ቀጥሎ ደጋ ክላይሜት፣ የመጨረሻው ውርጭ ይሆናል ማለት ነው። ስለዚህ ኮሬክት ኦርደር የሚያሳየን ዲ ነው ማለት ነው። የ12ኛው ጥያቄ መልሳችን ዲ፣ የ11ኛው ጥያቄ መልሳችን ዲ ይሆናል ማለት ነው። 14ኛው ጥያቄ ጋር ስንሄድ if you work on drought management strategy, which of the following measure of combating drought hazard could be cost effective in country like Ethiopia? በጣም ወጪ የሚያስወጣው የድርቅን የምንከላከልበት መንገድ የትኛው ነው? A, the use of water walls, B, conducting forestation, C, practicing water harvesting method, D, construction of dam and reservoirs. 15 In geological time scale GTS, geologists believe that the earth sustained the greatest proportion of its geological life in one of the following geological eras. Which one? A, Paleozoic, B, Mesozoic, C, Precambrian, D, Cenozoic. መልሱ የሰራችሁ 16 which of the following movement of earth was more important and caused breaking apart of the supercontinent to form today's 7 continent? A, isostatic movement, B, horizontal orogenic movement, C, plate tectonic, D, vertical movement. መልሱን የሰራችሁ 14ኛው ጥያቄ ጋር ስንሄድ ወጪ የማያስወጣው ድርቅን የምንከላከልበት መንገድ ሲ ነው። ፕራክቲሲንግ ወተር ሃርቨስቲንግ ሜተድ ያ ማለት የዝናብ ውሃን ማቆር ማለት ነው። ምንም ወጪ የማያስወጣ ማለት ነው። 15 አብዛኛው ጂኦሎጂካዊ ሂስትሪ የመሬት ታሪክ ፎርም ያደረገበት አብዛኛው ላይፍ ወይም አብዛኛው ነገር ፎርም ያደረገበት ታይም ፕሪካምቢሪያን ነው። ያ ማለት 88% የሚሆነው የመሬት ታሪክ የሚይዘው ፕሪካምቢሪያን ፔሪየድ ነው ማለት ነው። ፕሪካምቢሪያን ኤራ ይሆናል ማለት ነው። 16ኛ የዛሬው 7 አህጉራት የተፈጠሩበት ሂደት ምንን ያሳያል? the answer is plate tectonic or movement of continent ማለት ነው፣ ወይንም ኮንቲኔንታል ድሪፍት ቲዮሪ ማለት ነው። plate tectonic ማለት movement of continent or ኮንቲኔንታል ድሪፍት ቲዮሪ ያሳያል ማለት ነው። ስለዚህ 14ኛው ጥያቄ መልሳችን ሲ ይሆናል። 15ኛው ጥያቄ መልሳችን ሲ ፕሪካምቢሪያን፣ 16ኛው ጥያቄ መልሳችን ሲ ፕሌት ቴክቶኒክ ይሆናል ማለት ነው። 17ኛው ጥያቄ which part of the earth's structure takes the largest proportion? outer core, crust, mantle or inner core? 18 which of the following is correct about geological time and major evolutionary event? A Paleozoic bird formation, B Cenozoic first mammal formation, C Mesozoic dinosaur formation, D Precambrian flowering plant formation. 19 based on the geological scale, which of the following is a correct order? A era, epoch, year, period, B epoch, year, era, period, C era, period, epoch, year, D period, era, years, epoch. hang out ጥያቄ which of the following is true about the origin of the earth? A the process that formed fauna and flora formed the earth, B the earth evolved from a large body of solid substance, C the origin of the earth is estimated to be 2.6 billion years, D the earth is made up of gas like helium and nitrogen. የአንደኛው መልሳችን የ17ኛው ጥያቄ መልስ ጋር ስንሄድ አብዛኛው የመሬት ክፍል የሚሸፍነው ማንትል ነው። ማንትል 85% የሚሆነውን የመሬት አብዛኛው ክፍል ይሸፍናል ማለት ነው። ክረስት 0.01%፣ ኮር 15% የሚሆነውን የመሬት ክፍል ይሸፍናል ማለት ነው። 18 which of the following is correct about geological time and major evolutionary event? the answer is C Mesozoic era dinosaur formation ይሆናል ማለት ነው። 19ኛው ጥያቄ ኮሬክት ኦርደሩ የሚያሳየን ኤራ፣ ፔሪድ፣ ኤፖች ኤንድ ይር ይሆናል። 20ኛው ጥያቄ መልሳችን ዲ ነው ማለት ነው። ምክንያቱም ኤ የማይሆንበት ምክንያት the process that formed fauna and flora formed the earth not እነዚህ ሳይሆኑ የፈጠሩት ሁለቱ የጋዝ ክምችቶች ናቸው ማለት ነው። የመሬት ዕድሜ 4.6 ቢሊዮን ዓመታት ነው። መሬት የተፈጠረችው ስሞል ከሆኑ ቦዲዎች ነው። ሶ መልሳችን ዲ ነው ማለት ነው። ስለዚህ ወደ መልሳችን ስንሄድ 17ኛው ጥያቄ መልስ የሚሆነው መልሳችን ቢ ሲ ይሆናል። 18ኛው ሲ፣ 19ኛው ጥያቄ ሲ፣ 20ኛው ጥያቄ መልሳችን የሚሆነው ዲ ይሆናል ማለት ነው። ስለዚህ ወደ መልሳችን ስንሄድ 17 ሲ፣
18 ሲ 19 ሲ 20 ዲ ይሆናል ማለት ነው። 21ኛው ጥያቄ ጋር ስንሄድ which of the following is plutonic rock? ያ ማለት መሬት ከውስጠኛው መሬት ክፍል ላይ ወይም ኢንትሩሲቭ ሮክ የሆነው የትኛው ነው? የመሬት የታችኛው ክፍል ላይ የረጋ ወይንም እሳተ ገሞራው ሳይፈነዳ የረጋው አለት የትኛው ነው? ኤ ባዛልት ኤንድ ኦቤዝዳን፣ ቢ ኮል ኤንድ ጂፕሰም፣ ሲ ግራናይት፣ ዲ ሳንድስቶን ኤንድ ሼል። 22 which of the following slope type is characterized by close contour at the top and widely spaced at the bottom? A concave, B even, C convex, D escarpment. 23 all of the following are the characteristics of contour line except A contour line never branched, B contour lines cannot merge or cross one another on a map except waterfalls, C drawn at fixed height of interval, D contour line can show only the same landform. መልሱ የሰራችሁ 24 related to the major component of population change which one of the following is caused by human influence? A mortality, B fecundity, C migration, D fertility. መልሱን የሰራችሁ ወደ መልሳችን ስንሄድ የ21ኛው ጥያቄ መልሳችን ሲ ነው ማለት ነው። ኮል፣ ጂፕሰም፣ ሳንድስቶን እና ሼል ሴድመንት ሮክ ሲሆኑ ባዛልት ኤንድ ኦቤዝዳን ኤ ላይ ያለው ደግሞ ኤክስትሩሲቭ ሮክ ነው ወይንም ቮልካኒክ ሮክ ነው ማለት ነው። 22ኛው ክሎዝ ኮንቱር አዘቶፕ እና ዋይድሊ ስፔስ ኮንቱር አዘቦት የሚያሳየው ኮንቱር ታይፕ ኮንኬቭ ተብሎ ይጠራል ማለት ነው። ስለዚህ መልሳችን ኤ ኮንኬቭ ነው። 23ኛው ጥያቄ ዲ፣ 24ኛው ጥያቄ መልሳችን የሚሆነው ማይግሬሽን ይሆናል ማለት ነው። 25ኛው ጥያቄ ቀጣይ 27ኛው ጥያቄ ጋር ስንሄድ which of the following dynamics of population is the best indicator of the level of development of any country? የአንድ ሀገር ዲቨሎፕመንት ኢንዲኬት የሚያደርገው ፖፑሌሽን ዳይናሚክስ የትኛው ነው? ኤ ላይፍ ኤክስፔክታንሲ፣ ቢ ክሩድ በርዝ ሬት፣ ሲ ኢንፋንት ሞርታሊቲ ሬት፣ ዲ ኢሚግሬሽን። 28 ሪፊውጅ ማይግሬሽን ኢዝ ሪሌትድ ዊዝ ኦል ኦፍ ዘ ፎሎዊንግ ፑሽ ፋክተር ኤክሰፕት ኤ ፖለቲካል ዲስፒዩት ኦር ኮንፍሊክት፣ ቢ ኤትኒክ ኮንፍሊክት፣ ሲ ሪሊጂየስ ፐርሲኪዩሽን፣ ዲ ቮልካኒክ ኢረፕሽን። 29 which of the following is not the factor that affect urbanization? A high rate of natural increase, B rural to urban migration, C industrialization, D urban to urban migration. ወደ መልስ ስንሄድ እንግዲህ ፖፑሌሽን ዳይናሚክስን በሶስት መንገድ አይተነዋል። ፈርቲሊቲ፣ ሞርታሊቲ እና ማይግሬሽን ይባላሉ። ከነዚህ ውስጥ የአንድ ሀገር ሌቭል ኦፍ ዴቨሎፕመንት ቤስትሊ ኢንዲኬት የሚያደርግልን ኢንፋንት ሞርታሊቲ ሬት ነው፣ የጨቅላ ህጻናት ሞት ማለት ነው። በአንድ ሀገር ውስጥ የተሻለ የጤና ስርዓት ካለ፣ የተሻለ ኢኮኖሚክ ዴቨሎፕመንት ካለ ከተወለዱ 1 ዓመት ያልሞላቸው ጨቅላ ህጻናት አይሞቱም። ምክንያቱም ጥሩ የሚባል የህክምና አቅርቦት፣ ጥሩ የሚባል ኒትሪሽን ስለሚያገኙ ማለት ነው። ስለዚህ ዲቨሎፕመንት ኢንዲኬት የሚያደርገው ኢንፋንት ሞርታሊቲ ሬት ነው ወይንም IMR ብለን እንጠራዋለን። 28 ሪፊውጅ ማይግሬሽን ኢዝ ሪሌትድ ዊዝ ኦል ኦፍ ዘ ፎሎዊንግ ፑሽ ፋክተርስ። እንግዲህ ዓለማችን ላይ ብዙ አይነት ማይግሬሽን ታይፖች አሉ። ከነዚህ ውስጥ ሪፊውጅ እና ኢቫኪው ብለን የምንጠራው ማይግሬሽን ታይፕ አለ። ሪፊውጅ ማይግሬሽን የሚከሰተው በሰው ሰራሽ ምክንያቶች ሲሆን ኢቫኪው ማይግሬሽን የሚከሰተው በናቹራል ምክንያት ነው፣ በናቹራል ዲዛስተር ምክንያት ነው ማለት ነው። ስለዚህ ሪፊውጅ ካምፕ ውስጥ የማይካተተው ፖለቲካ ዲስፒት ሰው ሰራሽ ነው። ኤትኒክ ኮንፍሊክት ሰው ሰራሽ ነው። ሪሊጂየስ ፐርሲኪዩሽን ሰው ሰራሽ ችግር ነው። ነገር ግን ቮልካኒክ ኢረፕሽን ግን ናቹራል ነው። ሶ መልሳችን ዲ ነው ማለት ነው፣ ኤክሰፕት ስላለን ማለት ነው። 29 which of the following is not the factor affect urbanization? the answer is urban to urban migration ይሆናል ማለት ነው። ስለዚህ 27ኛው ጥያቄ ሲ፣ 28ኛው ጥያቄ ዲ፣ 29ኛው ጥያቄ ዲ ይሆናል ማለት ነው። 30ኛው ጥያቄ ጋር ስንሄድ based on the scope of geography the 20th century geography focus on the A physical feature like hydrosphere and atmosphere, B role of being multidisciplinary field including geology, C relationship between geography and earth science,
ዲ ጂኦግራፊ ቢካም ስፔሻል ሳይንስ። እንግዲህ ሶስቱም የተያያዙት ከመጀመሪያ ወይም ከጂኦሎጂ ጋር የተያያዙ ናቸው፣ ወይም ከእርስ ሳይንስ ጋር የተያያዙ ናቸው ማለት ነው። ነገር ግን ዲ ጂኦግራፊ ቢካም ስፔሻል ሳይንስ ፎርምድ ኢን ዘ 20th century። ስለዚህ መልሳችን የሚሆነው 30ኛው ዲ ይሆናል ማለት ነው። 30ኛው ጥያቄ መልሳችን ዲ ይሆናል ማለት ነው። በቀጣይ የምናየው ጥያቄ ኢትዮጵያ had an anti-natalist population policy since 1993. Hence, what is the fundamental point of this policy? A. Maintain the balance between population and economic growth. B. Increasing economic development and national security strengths. C. Eradicating poverty by keeping the gap between high and low classes. D. Accelerating population growth rate and raising economic status. መልሱ የሰራችሁ 26 What is the main reason for the population of poorest country to be young age group largely? A. Late marriage. B. High fertility. C. Low mortality. D. Immigration rate. እንግዲህ ታዳጊ ሀገሮች ላይ አብዛኛው ፖፑሌሽናቸው ያንግ የሆነበት ምክንያት ምንድን ነው ነው? 25ኛው ጥያቄ መልሳችን ዋነኛ የኢትዮጵያ አንቲናታልስ ፖፑሌሽን ማጠንጠኛው ኤ ነው ማለት ነው። ሜንቴኒንግ ባላንስ ቢትዊን ፖፑሌሽን ኤንድ ኢኮኖሚክ ግሮዝ ነው። 26ኛው ያንግ ፖፑሌሽን ላርጅ መሆኑ የሚያሳየን በአንድ ሀገር ውስጥ ያለው ሃይ ፈርቲሊቲ ሬት መኖሩ ነው። ያ ማለት በተለይ በርዝ ሬትን መኖሩ ነው የሚያሳየን ማለት ነው። በርዝ ሬቱ ሃይ ከሆነ ኢንዲኬት የሚያደርግልን ያንግ ፖፑሌሽን ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። የዛሬው ትምህርታችን ይህን ይመስል ነበረ። በቀጣይ የጥያቄዎችን ማጠቃለያ ወይም የሰራናቸው ጥያቄዎችን በገረፍታ እንድታዩዋቸው እጋብዛችኋለሁ። ስህተቶች ካሉ ከታች ባለው ኮሜንት ላይ ጻፉልኝ። አመሰግናለሁ። ቴንኪው